ጉዱ ገና አልወጣም። የጀነራሎቹ ጭንቀት፣ የገደለው ባልሽ፣ የሞተው ወንድምሽ። በትግራይ ያለው ፖለቲካ በተለይም ለትግራይ ተወላጆች ግራ አጋቢ ሆኖ ቀጥሏል። በነ ጌታቸው ረዳና በነ ደብረጽዮን መካከል የተፈጠረው ክፍፍል ምን ሊያመጣ እንደሚችል የማይገመት ሆኖ ቀጥሏል። እነ ዶክተር ደብረጽዮን የጸጥታ ኃይሉ እነ ጌታቸው እንዲያስር አሊያም ከስልጣን እንዲያነሳ ጠይቀዋል። የነ ጌታቸው ቡድን በበኩሉ የጸጥታ ኃይሉ ገለልተኛ ሆኖ እንዲቆይ አሳስበውታልም ነው የተባለው። የትግራይ ጄኔራሎችም አሁን እየወጣ ያለው ጉድ እጅ ጥቂት እንደሆነ፣ በጦርነቱ ጊዜ የተፈጸመ ሁሉ ጉድ ቢወጣ ለማመን የሚያስቸግር እንደሚሆን ጄኔራል ታደሰ ወረደ አስታውቀዋል። የነ ጌታቸውና የነ ዶክተር ደብረጽዮን ልዩነት ሊታረቅ የማይችል ነው የተባለ ሲሆን ከመሃል የትግራይ ጄኔራሎች ግራ ተጋብቷልም ነው የተባለው። ታችኛው አመራር ከሁለቱም ቡድኖች በአንድ ጊዜ ትእዛዝ እየወረደ ነው የተባለ ሲሆን ጄኔራሎቹም ካልሆነ ሁለቱም ስነ ስርዓት እንዲይዙ እናደርጋለን እያሉም ይገኛል። ለጄኔራሎቹ የህወሓት ክፍፍል የገደለው ባልሽ፣ የሞተው ወንድምሽ የሚለው አባባል ሆኖባቸዋል። ጄኔራሎቹ ወደ የትኛው ይሆናሉ? አብራችሁን ቆዩ። በትግራይ ያለው ፖለቲካ የሚያዝ የሚጨበጥ ነገር ታጥቶለታል። ነገ ምን ሊፈጠር እንደሚችል ማን መገመት እንኳን አልቻለም። እስካሁን ባለ የመፈንቅለ መንግስት ሐሳቤ እንደነበርና ሐሳቤ እንዲቀር መደረጉ አሁን ባለ ሁኔታ የሚቀጥል ከሆነ የጦር ጀነራሎች ጣልቃ መግባት እንደሚገደዱ መናገራቸው፣ በዚህ ግራ የተጋቡ የትግራይ ፖለቲከኞች አሜሪካ ላይ የፌዴራሉ መንግስት ጣልቃ እንዲገባ ስለመጠየቃቸውና ሌሎች ብዙ ነገሮች ተሰምተዋል። አሁን ከሁለቱም ዝግብ መሃል ቆሞ የሚገኘው ትጥቅ ፍታ የተባለው ቲዲኤፍ የተባለው ሰራዊት ነው። እነ ማይካ በር በቅርብ ወደ መቀሌ ሄዱት በዋነኝነት ይህ ሰራዊት ትጥቅ እንዲፈታ ለማድረግ ነበር። ይህ ባለበት ሁኔታ ነው ትግራይ ያለው ውጥረት እያየለ የመጣው። ሪፖርተር ጋዜጣ በፖለቲካም ይዞት በወጣው ዘገባ መሰረት በህወሓትና በትግራይ ጊዜያዊ አስተዳደር መካከል ለአንድ ዓመት የሚጠጋ ጊዜ ስልጣን ላይ የቆየው ዝግብ ከስልጣን ፍለጋና የበላይነትን ለመጨበጥ ከሚደረግ ሽኩቻ ባለፈ የህወሓት የጊዜያዊ አስተዳደሩና የትግራይ ሰራዊት ወይም ትዲኤፍ የሚባለው ኃይል ተክለቁመናና የኃይል አስተላለፍን በተመለከተ ብዙ ጥያቄዎች እንዲነሱ የጋበዝህ ነው ይላል። የትግራይ ክልል ጊዜያዊ አስተዳደርን መመስረት ተከትሎ የትግራይ ሰራዊት ወይም ቲዲኤፍ ሲባል የቆየው የታጠቀ ኃይል ወደ ትግራይ ክልል የጸጥታ ኃይልነት መቀየሩ ይታወሳል። በህወሓትና በትግራይ ጊዜያዊ አስተዳደር መካከል የተካረረው ዝግብ በቀጠለበት ወቅትም ይሄ የትግራይ ጸጥታ ኃይል የሚባለውና ትጥቅ በእጁ እንዳለ የሚነገረው ኃይል ከሁለቱም ወገን ያልወገነ ገለልተኛ አካል መሆኑን ለማሳየት ሲጥርም ቆይቷል። ነገር ግን ይህ አቋሙ ስንዝር እንደማይወስደው አሁን እየተረዳ ይመስላል። አንደኛ፣ እየተካሄዱ ያሉ እንቅስቃሴዎች በራሳቸው ከፍተኛ አደጋ በመሆናቸው፣ ሁለተኛ ራሳቸው የተከፋፈሉ ቡድኖች የተለየ ትእዛዞችን ወይም ጥሪዎችን ለዚህ ኃይል እያቀረቡ መሆናቸው ነው። በዚህም አሁን የጸጥታ ኃይል የሚባለው ኃይል ከሁለቱም ወገን የሚደረግ ግፊትና ተጽዕኖ የማየሉ ነው የሚነገረው። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በቅርቡ በሰጡት ቃለ መጠይቅ የህወሓትና የጊዜያዊ አስተዳደሩ ፍትጊያ እስከቀጠለ ድረስ የጸጥታ ኃይሉ ገለልተኛ ሆኖ ለመቀጠል እንደሚፈተን ተናግረዋል። እስከ ዛሬም የጸጥታ ኃይሉ በገለልተኝነት ጸንቶ መቆየቱን ያደነቁት አቶ ጌታቸው የፖለቲካ አመራሮቹ መወዛገብ በቀጠለ ቁጥር ግን የጸጥታ ኃይሉ ሳይነካ የሚቀር ደሴት እንዳልሆነ በማመልከት ችግሩ ወደ ጸጥታ ኃይሉ ሊጋባ ይችላል የሚል ስጋታቸውን በይፋ ተናግረዋል። የጸጥታ ኃይሉ ወይም ቲዲኤፍ እስካሁን በሁለቱ የህወሓትም ሆነ የጊዜያዊ አስተዳደሩ ትእዛዝ ሲሰማራና ተልእኮ ሲፈጽም አልታየም። ይሁን እንጂ የህወሓት የጊዜያዊ አስተዳደሩ ሰዎች እንዲያስታግስለት ጥሪ ሲያቀርብ ከሰሞኑ ተሰምቷል። ይህን ጥሪ ተከትሎ የጸጥታ ኃይሉ በጊዜያዊ አስተዳደሩ ሰዎች ላይ እርምጃ ከወሰደ ደግሞ ከፍተኛ ምስቅልቅል ሊፈጠር እንደሚችል እየተሰጋም ይገኛል። የጸጥታ ኃይሉ በህወሓት ጥሪ መሰረት ህወሓትን አይወክሉም፣ እንዲሁም የጊዜያዊ አስተዳደሩን መምራት የለባቸውም በሚል የተጠቀሱ 14 አመራሮችን ከኃላፊነት የሚያነሳና እርምጃ የሚወስድባቸው ከሆነ ህወሓት ህግ ማስከበር ከሚለው በተቃራኒ እንደ መፈንቅለ መንግስት ሊቆጠር የሚችል እድል የሰፋ ይሆናል። የጸጥታ ኃይሉ በህወሓት ጥሪ መሰረት 14ቱን ሰዎች ከስልጣን ካስወገደ የጊዜያዊ አስተዳደሩን መመስረት ምክንያት የሆኑ ህጎችና የሰላም ስምምነቱ አደጋ ላይ ይወድቃል የሚሉ ስጋቶችም አሉ። የጸጥታ ኃይሉ ጊዜያዊ አስተዳደሩን ቢያፈርስ በቀጥታ ከፌዴራል መንግስት ጋር ወደ ጦርነት ሊያስገባው ይችላል የሚል ከፍተኛ ስጋትም ተፈጥሯል። በአጠቃላይ በአሁኑ ወቅት የጸጥታ ኃይሎች ከትግራይ ጊዜያዊ አስተዳደር ወይም ከህወሓት ለየትኛው ያጋደለ አካሄድ ይከተላሉ የሚለው ጉዳይ የትግራይ ክልል ፖለቲካ ዕጣ ፈንታ እንደሚወስን ብዙ እየተባለለት ሲሆን፣ ይህ ደግሞ ክልሉ ከፌዴራል መንግስቱ ጋር ያለውን ግንኙነት የሚለውጥና የአገሪቱንም ሰላም አደጋ ላይ የሚጥል ችግር ሊፈጥር እንደሚችል እየተገመተ ይገኛል። ሪፖርተር በቅርቡ በትግራይ ክልል ሶስት የፖለቲካ ኃይሎች መፈጠራቸውን፣ ህወሓትም ለሁለት መከፈሉን ተከትሎ በጊዜያዊ አስተዳደር ውስጥና በህወሓት ጽህፈት ቤት ውስጥ ያለው የህወሓት ክንፍ መፈጠሩን በመጥቀስ በዚህ መካከል ደግሞ ቲዲኤፍ ወይም የትግራይ ሰራዊት የሚባለው የጸጥታ ኃይል መቆሙን በማስታወስ የዚህ ኃይል ሚናና አቋም ምን ሊሆን እንደሚችል ለአንጋፋ የህወሓት ታጋይ ለአቶ ገብሩ አስራት ጥያቄ አቅርቦ እንዲህ ሲሉ መልስ ሰጥተውት ነበር። አቶ ገብሩም ቲዲኤፍ የህወሓት አንድ ክንፍ ነው፣ የተወሰነ አካሄድ ካልሆነ በስተቀር በርዕዮተ ዓለም ሆነ በፖለቲካ ተክለቁመና ልዩነት የላችሁም የሚል በድርጅቱ ውስጥ ለውጥ እናመጣለን የሚሉ ወጣት ኃይሎችም ቢሆኑ በዚህ ርዕዮተ ዓለም ተጠርንፋችሁ ሂዱ በሚል የርዕዮተ ዓለም እስረኛ ሲሆኑ፣ ይህ ደግሞ በህወሓት ውስጥ የልዩነት መሰረት መሆኑን አመላክተዋል። አቶ ገብሩ የህወሓት ሰዎችን በማዕድንና በመሬት ዝርፊያ የተሰማሩ ናቸው ያሉ ሲሆን፣ ሌላው ህወሓት የካድሬ ድጋፍ አለው ሲሉ ተደምጠዋል።
በሙያ በክህሎትና በእውቀት ይሁን ከተባለ ብዙ ካድሬ ከስራ ውጭ ስለሚሆን ህወሓትን ለጥቅም ሲል የሚደግፍ ሞልቷል። ህወሓትን ሊታደገው የሚችለው በውስጡ ይህን መሰል የጥቅም ተጋሪዎች ትስስር መፍጠር ነው ሲሉ ለሪፖርተር ተናግረውም ነበር። በአሁኑ ወቅት በትግራይ ውስጥ ከፍተኛ የፖለቲካ ንቃት ተፈጥሯል ያሉት ፖለቲከኛው ጥያቄ የሚያነሱ ብዙ ሰዎች ተፈጥረዋል ሲሉም ተደምጠዋል። ትግራይ ውስጥ ያለው ሁኔታ እየተለወጠ ነው፣ ብዙ ተቃዋሚዎች እየተፈጠሩ ነው። እንደ ድሮ በአንድ አምባገነን ቡድን እየተገዛን ቀጥል የሚለው አካሄድ ላያዋጣ ይችላል። ይህንን አይተው የተወሰኑ ሰዎች ለውጥ እንዲደረግ እየወተወቱ ናቸው። ይህን ደግሞ የተወሰነ የማህበረሰብ ክፍል ሊደግፈው ይችላል ያሉት አቶ ገብሩ የትግራይ ፖለቲካ ያለበትን ሁኔታ አስረድተዋል። የትግራይ ፖለቲካ ወዴት እየተለጠጠ እንደሄደ አቶ ገብሩ ሲያስረዱም የምስራቃዊ ኮንጎ ሁኔታን ከክልሉ ጋር ያነጻጽሩታል። በክልሉ የሚታየው ዘረፋ፣ የጸጥታ ችግሩም ሆነ የፖለቲካ ቀውሱ መሰረታዊ ምንጩ የህወሓት የፖለቲካ አቅጣጫና አካሄድ ብልሽት መሆኑን ያነሳሉ። ህወሓት ሁሉንም ነገር አፍኖ የሚሄድ ድርጅት ነው። ይህ ኃይል ሲዳከምና ችግር ውስጥ ሲገባ በትግራይ ውስጥ መቆጣጠሪያ የሌለው የጨነገፈ ስርዓት ወይም ፌልድ ስቴት ሁኔታ ተፈጠረ። በዚህ አጋጣሚ ደግሞ ከመንግስቱ ውጭ ያሉ ኃይሎች ተፈጠሩ። ለዚህ ደግሞ ትግራይ በጣም የተመቻቸ ነው። ብዙ ታጣቂ አለ፣ በብዙ ሺህ የሚቆጠር የቲዲኤፍ ታጣቂ አለ፣ ሚሊሻም አለ። ከዚህ በተጨማሪም ስራ አጥነቱና ሌላው ማህበራዊ ችግር ለዚህ ምቹ ሁኔታ ነው። በዚህ ጦርነት በተቃራኒው ብዙ ሀብት ያፈሯሉ፣ ሲነግዱና ሲያተርፉ የነበሩም አሉ። እነዚህ ኃይሎች ደግሞ ስርዓት እንዲኖርና ሰላም እንዲፈጠር አይፈልጉም። እነዚህ እንደ ምስራቃዊ ዲሞክራቲክ ኮንጎ ኪቩ ግዛት ሁሉ ስርዓት አልበኝነት በትግራይ እንዲፈጠር የሚፈልጉ ናቸው። በየቦታው በጦር አበጋዞች የሚመሩ ታጣቂዎች እንዲፈለፈሉ ነው የሚፈልጉ ሲሉ አቶ ገብሩ አስራት ተናግረው ነበር። በእሳቸው እምነት የጸጥታ ኃይል ውስጥም ሆነ በህወሓት ውስጥ ያሉ ኃይሎች ተጠያቂነት ለማምለጥ ሲሉ ይህን የፖለቲካና የኢኮኖሚ ቀውስ የበለጠ በማወሳሰብ ሊጠቀሙ ይችላሉ። ጊዜያዊ አስተዳደሩ እንዳይጠናከር ከማድረግ ጀምሮ በትግራይ ጠንካራ መደበኛ ስርዓት እንዳይፈጠር እንቅፋት በመሆን ህወሓት እንደሚንቀሳቀስም ተናግረዋል። ለዚህ ደግሞ ቲዲኤፍ ወይም የትግራይ ሰራዊት የሚባለው ጸጥታ ኃይል ከጎኑ ከማሰለፍ ወደ ኋላ እንደማይልም ጠቁመዋል። ፌዴራል መንግስቱም ሆነ ብሔራዊ ምርጫ ቦርድ እውቅና አልሰጠነውም ያሉትን ምርጫ በትግራይ የጠራ የትግራይ ክልል መንግስት በዚያ ምርጫም ህወሓት ማሸነፉንና መንግስት መመስረቱን አወጀ። ይህ በወቅቱ በፌዴራል መንግስቱና በህወሓት መካከል ተፈጥሮ የቆየውን አለመግባባት የበለጠ እየሰፋ እንዲሄድ አጋጣሚ የፈጠረም ነበር። ፌዴራል መንግስቱ በትግራይ የተካሄደው ምርጫ የጨረባ ምርጫ ነው፣ አልቀበለውም እንዳለው፣ ህወሓት ደግሞ በተቃራኒው መስከረም 30 አልፏልና የፌዴራል መንግስቱ የስልጣን ገደቡ አልቋል፣ እንዲሁም ምርጫ ማራዘም የሚችልበት ህገ መንግስታዊ ስልጣን የለም በሚል ለፌዴራል መንግስቱ እውቅና መንፈጉ አይዘነጋም። በሁለቱ ወገኖች መካከል አንዱ የሌላኛውን ህልውና መካድና መናቆሩ ተባባሰ። በዚህ መነሻነት በተፈጠረ የፖለቲካ መካረር የተነሳ አስከፊ ጦርነት ተጀመረ። ጦርነቱ ለሁለት ዓመታት ከተካሄደና ብዙ ውድመት ካስከተለ በኋላ የፕሪቶሪያው የሰላም ስምምነት ተፈረመ። የፕሪቶሪያው የሰላም ስምምነት ከተፈረመ እንሆ በቀጣዩ ጥቅምት ሁለተኛ ዓመቱን ይይዛል። ይህ ስምምነት በትግራይ ክልል የጥይት ጩኸት በማስቆም ሰላም እንዲሰፍን ያደረገ በሚል ሲወደስም ቆይቷል። ስምምነቱን በሚመለከት በመጀመሪያ በትግራይ ጊዜያዊ አስተዳደርና በፌዴራል መንግስቱ መካከል ይነሳ የነበረው ክርክር፣ የስምምነቱ አንቀጾች በአግባቡ በተግባር ይተርጎሙ፣ እንዲሁም ስምምነቱ ይከበር በሚሉ ጉዳዮች ላይ ያጠነጠኑ ነበሩ። በሂደት ግን የፕሪቶሪያው ሰላም ስምምነት በራሱ በህወሓት መካከል በተፈጠረው መከፋፈል አይነተኛ መነሻ ሲሆን ነው የታየው። አሁን ህወሓት ፕሪቶሪያ ሂዶ ስምምነቱን የተፈራረመው ቡድን እንደማይወክለው እየተናገረ ይገኛል። ከዚህ ስምምነት ውስጥ ተኩስ ማቆም ከሚለው አንቀጽ ውጭ ባሉ ጉዳዮች እንደማይስማሙ እያስታወቀ ይገኛል። ህወሓት ይህን የሚለው በስምምነቱ መሰረት በትግራይ የነበረው መንግስት ፈርሶ ለጊዜ አስተዳደር መተካቱ አግባብ አይደለም በሚል ቅያሜ መሆኑ ጠቁሟል። ህወሓት የጊዜ አስተዳደሩን የሚመሩ ከፍተኛ አመራሮችን አይወክሉኝም፣ ከኃላፊነት አንስቻቸዋለሁ ማለቱ የሚታወስ ሲሆን አክሎም በፕሪቶሪያው ሰነድ የማይስማማበት አንቀጽ ብዙ እንደሆነ እየገለጸም ይገኛል። ቲዲኤፍ ወይም የትግራይ ሰራዊት ትጥቅ ማስፈታት የሚለውን ሐሳብ እንዳልተቀበለው ነው ህወሓት የሚናገረው። ህወሓት ከጊዜ አስተዳደሩ ጋር የገባበት ሰጣ ገባ በሂደት የሰላም ስምምነቱን መሰረታዊ ጉዳዮች ጥያቄ ምልክት ውስጥ ወደ መክተት እየተሸጋገረ ይመስላል። በዚህ መሃል የታጠቀውና ቲዲኤፍ እየተባለ የሚጠራው የጸጥታ ኃይል ወዴት ያጋደለ አቅጣጫ ይከተላል የሚለው ተጠባቂ ጉዳይ ሆኗል። በጸጥታ ኃይሉ ሁለቱንም የሚደግፍ ኃይል ሊኖር ይችላል ተብሎ የሚጠበቅ ሲሆን፣ ይህም ቡድኑ እንደ ህወሓት ለሁለት ሊከፈል ይችላል ተብሎ ተሰግቷል። አበቃን። መልካም ጊዜ ተመኘን።